ሰላም ጤና ይስጥልኝ አድማጮቻችን ዛሬ ምርጫ 2021 ወይም ደግሞ ምርጫ 2013 በአዲስ አበባ ማን የት ከማን ጋር ይፎካከራል የሚለውን ልዩ ዘገባና ደቡብ አፍሪካዊቷ እናት በአንድ ጊዜ 10 ልጆችን መገላገሏን ዜና ይዘን ቀርበናል። አዲስ አበባ ለዘመናት የሀገሪቱ ዋነኛ የፖለቲካ ማዕከል ሆና ቆይታለች። በርካታ የፖለቲካ ፓርቲዎችም አዲስ አበባ ማዕከል ባደረገ መልኩ ፖሊሲዎችን ቀርጸው ሲንቀሳቀሱ ይታያሉ። ይህ ሁኔታ በዘንድሮ ምርጫ የሚታይ ሲሆን ውድድሩን በአዲስ አበባ ጠንከር ሊል እንደሚችል የሚወዳደሩ የፖለቲካ ፓርቲዎች ቁጥር ጨምሮ ስመጥር ፖለቲከኞች በእጩነት መቅረባቸው ማሳያ ነው። ለመሆኑ ለአዲስ አበባ ከተማ ምክር ቤትና የአዲስ አበባ ሕዝብ ተወካዮች ምክር ቤት ለመወከል የሚወዳደሩት ከፍተኛ የመንግስት ባለስልጣናትና ፖለቲከኞች እነማን ናቸው? ገዢው ብልጽግና ፓርቲ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ እና ባልደራስ ለሁለተኛና ለዲሞክራሲ ፓርቲ የሚከተሉትን ፖለቲከኞች በአዲስ አበባ ከተማ ምክር ቤት በእጩነት አቅርበዋል። ቂርቆስ ጠንካራ ፍቅር የሚጠበቅባቸው ስፍራዎች አንዱ የቂርቆስ ክፍለ ከተማ ነው። የኢትዮጵያ ዜጎች ለማህበራዊ ፓርቲ በቂርቆስ ለአዲስ አበባ ከተማ ምክር ቤት የምጣኔ ሀብት ባለሙያውና የቀድሞ የአዲስ አበባ ንግድ ምክር ቤት ፕሬዝዳንት የነበሩት አቶ ክቡር ገናን በእጩነት አቅርቧል። ብልጽግና በበኩሉም የመከላከያ ሚኒስተሩ ቀነዓያ ደታ ወይም ዶክተር፣ የትምህርት ሚኒስተሩ ጌታሁን መኩሪያ ዶክተር ኢንጂነርና የቀድሞ ጠቅላይ ሚኒስተር ፕሬስ ሴክሬታሪያት የአሁኑ የሥራ ፈጠራ ኮሚሽን አቶ ንጉሱ ጥላሁን ለከተማው ምክር ቤት በእጩነት አቅርቧል። ንፋስ ስልክ ብልጽግና ፓርቲ በንፋስ ስልክ ላፍቶ የመዲናዋ ምክትል ከንቲባ ወይዘሮ አዳነች አቤቤን ለአዲስ አበባ ከተማ ምክር ቤት በእጩነት አቅርቧል። ባልደራስ ለሁለተኛና ዲሞክራሲ ፓርቲ ደግሞ በእስር ያሉትን አቶ ስንታየው ቸኮልን በንፋስ ስልክ ላፍቶ የምክትል ከንቲባዋ ተፎካካሪ አድርጎ አቅርቧል። በቦሌ ብልጽግና ፓርቲ በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ የሆኑት አቶ ዣን ጥራር አባይን ለአዲስ አበባ ምክር ቤት አባልነት በእጩነት አቅርበዋል። ከዚህ በተጨማሪም የቦሌ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ የሆኑት መኮንን አምባይ እንዲሁም የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ሳሙኤል ክፍሌ ወይም ዶክተር የብልጽግና ፓርቲ እጩ ሆነው ቀርበዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ በበኩሉ በዛብህ ደምሴን ወይም ዶክተር አቅርበዋል። በየካ ባልደራስ እውነተኛና ለዲሞክራሲ በእስር ላይ ያሉትን ፓርቲዎች ፕሬዝዳንት አቶ እስክንድር ነጋን ለከተማው ምክር ቤት ወንበር አቅርበዋል። በአራዳ ክፍለ ከተማ የኦሮሚያ ክልል ግብርና ቢሮ ኃላፊ የሆኑት አቶ ዳባ ደበሌ የብልጽግና ፓርቲ ወክለው በእጩነት ቀርበዋል። ከአቶ ዳባ በተጨማሪ አቶ ነብዩ ባዩ ብልጽግና ፓርቲ ወክለው እጩ ሆነው ቀርበዋል። በኮልፌ ቀራኒዮ የኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሜ ብልጽግና ወክለው ቀርበዋል። ባልደራስ ለሁለተኛና ዲሞክራሲ ፓርቲ በበኩሉ ሄኖክ አክሊሉን የኮልፌ ቀራኒዮ እጩ አድርጎ አቅርቧል። አዲስ ከተማ ፕሮፌሰር ጣሰው ወልደሃና የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ብልጽግናን በመወከል ለአዲስ አበባ ከተማ ምክር ቤት ይወዳደራሉ። የህዝብ ተወካዮች ምክር ቤት የአዲስ አበባ ከተማ ነዋሪ በህዝብ ተወካዮች ምክር ቤት ውስጥ በ23 ተወካዮች ይወከላል። በዚህ የተለያዩ ፓርቲዎች በ23 የምርጫ ክልሎች ይፎካከራሉ። በከተማው የምርጫ ክልል ብልጽግና ክልል 3 የጤና ሚኒስትሯ ዶክተር ሊያ ታደሰ በእጩነት ሲያቀርብ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዶክተር ጥላሁን ገብረ ሕይወት በዚህ ምርጫ ክልል ያወዳድራል። በምርጫ ክልል 6 የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲን በመወከል አቶ ግርማ ሰይፉ የሚወዳደሩ ሲሆን ብልጽግና ፓርቲ ደግሞ በምርጫ ክልል 6 ዶክተር ኢንጂነር ወንድሙ ተክሌን አቅርቧል። ብልጽግና በምርጫ ክልል 7 በህዳሴ ግድብ ዙሪያ የኢትዮጵያ አቋም ለአረቡ ዓለም በማንጸባረቅ የሚታወቁ መሐመድ ከማል አሊ አልአርሲ እጩ በሆነው የቀረቡ ሲሆን የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ደግሞ ናርዶስን ስለሽን ተወዳዳሪ አድርጓል። ትራንስፖርት ሚኒስትሯ ዳግማዊት ሞገስ ደግሞ ብልጽግናን በመወከል በምርጫ ክልል 8 በእጩነት ቀርበዋል። በምርጫ ክልል 11 ፕሮፌሰር ሂሩት ወልደ ማርያም ብልጽግናን በመወከል ለህዝብ ተወካዮች ምክር ቤት እጩ ሲሆኑ ሰለሞን ተሰማ ወይም ዶክተር ሰለሞን ተሰማ ከባልደራስ ለሁለተኛ ዲሞክራሲ እንዲሁም የእጁ አልጋው ጀመረ ደግሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ቀርበዋል። የኢዜማ ምክትል መሪ አንዱዓለም አራጌ የምርጫ ክልል 12 እና 3 እጩ ሲሆን ዶክተር ስንታየው ወልደ ሚካኤል ደግሞ ብልጽግና ፓርቲን በመወከል ቀርበዋል። የውሃ መስኖና ኢነርጂ ሚኒስተር ዶክተር ስለሺ በቀለ
በአዲስ አበባ ምርጫ ክልል 17 የብልጽግና ፓርቲን በመወከል ለህዝብ ተወካዮች ምክር ቤት አባልነት እጩ ሆነዋል። ከስለሺ በቀለ ጋር ተፎካካሪ ሆነው ከቀረቡት መካከል የባልደራስ ለሁለተኛና ለዲሞክራሲ በቃሉ አጥናፉ ተጠቃሽ ናቸው። በምርጫ ክልል 18 ዛዲግ አብርሃ የብልጽግና ፓርቲ እጩ ሆነው የቀረቡ ሲሆን በምርጫ ክልል 20 የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ከብልጽግና ፓርቲ እጩ ሆነዋል። ከአምባሳደር ዲና ጋር ተፎካካሪ ከሆነው ከቀረቡት መካከል የባልደራስ ለሁለተኛና ዲሞክራሲ ፓርቲ የጽህፈት ቤት ኃላፊው ገለታው ዘለቀ ይገኙበታል። በምርጫ ክልል 21 እና 22 የብሔራዊ ባንክ ገዢው ዶክተር ይናገር ደሴ የብልጽግና ፓርቲን ሲወክሉ በተመሳሳይ ምርጫ ክልል የባልደራስና ለሁለተኛ ዲሞክራሲ ፓርቲ ኢንጂነር አንተነህ በለውና የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አባይ ብርሃኑ ወልደ ጊዮርጊስ እጩ ናቸው። በምርጫ ክልል 23 ፕሮፌሰር ብርሃኑ ነጋ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲን ወክለው ለህዝብ ተወካዮች ክልል ምክር ቤት ተወዳዳሪ ሲሆኑ የብልጽግናው የሀገር አቀፍ ምዘና ፈተና ኤጀንሲ ዳይሬክተር ዲላሙ ኦቶሬ ደግሞ ብልጽግናን በመወከል ከፕሮፌሰር ብርሃኑ ነጋ ጋር ይፎካከራል። ብልጽግና ፓርቲ ወኪሉን ባቀረበበት ምርጫ ክልል 28 ዲያቆን ዳንኤል ክብረት በግል ተወዳዳሪነት ቀርበዋል። አማሃዳኛው ደግሞ በምርጫ ክልል 28 ባልደራስ ለእውነተኛና ዲሞክራሲ ወክለው ምርጫ ይወዳደራሉ። ደቡብ አፍሪካዊቷ እናት በአንድ ጊዜ 10 ልጆችን ተገላገለች። ደቡብ አፍሪካዊ እናት በአንድ ጊዜ 10 ልጆችን በመውለድ አዲስ የዓለም ክብረ ወሰን ያዘች። ጎሲያሚ ታማራ ሲቶሌ የተባሉት እናት ባለቤት እንደተናገረው መጀመሪያ ላይ 8 ልጆችን እንደጸነሰች በተደረገላት ምርመራ በታወቀ ጊዜ በጣም ተደንቆ እንደነበር ገልጿል። አሁን 7 ወንዶችና 3 ሴቶችን ተገላግላለች። በጣም ደስ ብሎኛል፣ በጣም ስሜታዊ ሆኛለሁ፣ ብዙ መናገር አልችልም ሲል ባልየው ቴቦሆ ተናግሯል። የ37 ዓመቷ እናት ሲቶሌ ቀደም ሲል መንታ ልጆች የወለደች ሲሆን አሁን 6 ዓመታቸው ነው። 10 ልጆች ሰኞ ዕለት ምሽት ፕሪቶሪያ ውስጥ የተወለዱት በ29 ሳምንታቸው በቀዶ ሕክምና ሲሆን እናትየው በመልካም ጤንነት ላይ ትገኛለች። የደቡብ አፍሪካ ባለስልጣናት ሲቶሌ 10 ልጆችን እንደተገላገለች ለቢቢሲ አረጋግጠዋል። የተለያዩ ክብረ ወሰኖች የሚመዘግበው ጊነስ ወርልድ ሪከርድስ የ10 ልጆች መወለድ ከመመዝገቡ በፊት ማጣራት እያደረገ መሆኑን ለቢቢሲ ገልጿል። በአሁኑ ጊዜ በርካታ ልጆች በመወለድ የዓለም ክብረ ወሰን የያዘችው እናት አሜሪካዊ ስትሆን በ2009 እንደ አውሮፓውያን አቆጣጠር 8 ልጆችን በአንድ ጊዜ ተገላግላለች። ባለፈው የግንቦት ወር የ25 ዓመት የማላዊ ዜጋ የሆነች ሐሊማ ሲሴ 9 ልጆችን ወልዳ ሞሮኮ ውስጥ በሚገኝ ክሊኒክ ውስጥ በጥሩ ሁኔታ ላይ እንደምትገኝ ተነግሮ ነበር። በርካታ ልጆች የተጸነሱባቸው አብዛኛው እርግዝናዎች ከጊዜ በፊት ወሊድ እንደሚያጋጥማቸው ባለሙያዎች ይናገራሉ። ከ3 በላይ የሆኑ ልጆችን መውለድ ብዙም የተለመደ ባይሆንም በአብዛኛው የሚከሰቱት የሕክምና ድጋፍ ሲታከልባቸው ነው። 10 ልጆች የተወለዱት ይህ ክስተት ግን ምንም አይነት የሕክምና ተሳትፎ ሳይኖርበት ተፈጥሯዊ ከሆነ መንገድ ጽንሶቹ እንደተፈጠሩ ጥንዶች ተናግረዋል። ከአንድ ወር በፊት እናት ሲቶሌ ለጋዜጠኞች እንደተናገሩት በመጀመሪያ አካባቢ እርግዝናዋ ከባድ ስለነበር በጤናማ ሁኔታ መውለድ እንድትችል ትጸልይ እንደነበር፣ ምን ሊከሰት እንደሚችል በመጨነቅ በርካታ እንቅልፍ አልባ ሌሊቶችን ማሳለፏን ተናግራለች። ህፃናቱ እንዴት ብለው በማህፀን ውስጥ ሊቆዩ ይችላሉ፣ በህይወት ሊወለዱ ይችላሉ ስትል ራሷን ስትጠይቅ የቆየች እናት ሐኪሞች ግን ማህፀን በመለጠጥ 10ሩንም ልጆች የመያዝ አቅም እንዳለው በመግለጽ ምንም እንደማይፈጠር ሲነግሩ ቆይተዋል። 8 ልጆች እንዳረገዘች በታወቀበት ጊዜ እናት ሲቶሌ የእግር ህመም ያሰቃየት የነበረ ከመሆኑ በተጨማሪ 2 ልጆች በተገቢው ቦታ ላይ እንዳልነበሩ ሐኪሞች ገልጸው ነበር። ሐኪሞች የተከሰተው ችግር ካስተካከሉ በኋላ ጤናማ ነበርኩ፣ ልጆቼ ወልጄ ለማቀፍ በጣም ጓጉቻለሁ በማለት ለአንድ ጋዜጣ ቀደም ሲል ተናግራ ነበር። ባለቤቷ በጣም ደስተኛ እንደሆነና በፈጣሪ ከተመረጡ ሰዎች መካከል የሆነ ያህል እንደተሰማውና ክስተቱንም እጅጉን የተደነቀበት ተአምር ነው ብሎታል። ስላዳመጣችሁ እናመሰግናለን። በድጋሚ ሰብስክራይብ እንድታደርጉ በአክብሮት እንጠይቃለን። መልካም ጊዜ